البرنامج اللي أنت هول لجزء بيجي سامنته متنقرن زاري وده زانو متيرو كتسفالم قار ولو غري ود أتوج لجوج ليونو يشيلالو لا عندك أن من دنا مي فرلكوت أني هم بس نقدر فرلكالو قن أي تكاب جالس لين أي تكاب جالس هاي كنت لا تنت بالا توج جالس لازم سلام متلين يعني في اللاجوت قت هالارجونا لجوج من مهني فرلكالو لا عندك أن يد ميد ما مه مهدي فرلكالو لما سالي استماري مهني فرلك يشيلال دكتور مهني فرلك يشيلال بايلات ليوني لي فرلك يشيلال شوفير مهني فرلك يشيلال يعني في اللاجوتو لا عندك أن بيستو እንዴት ነው ከዛ ፍላጎቱ ጋር ሟል የሚችለው የሚለውን ፕሮግራም ታሳየን ፕሮግራማችን ላይ ደርሰናል አዎ እሱ ፕሮግራም በጣም ደስ ይያለኝ የምሰራው ፕሮግራም ነው ምክንያቱም ሰዎች ሁሌ ምን መኘው ምን ፈልገው ነገር አለ የሞያችን ሌላ ነው ነገር ግን ነፍሳችን ወይም ደግሞ ፍላጎታችን ነገር አለ በተጨማሪ ልናረጋው ምን ፈልግ አሁን ለምሳሌ እኔ ብትይኝ አሁን የትወና ዓለም ውስጥ ነው ያለሁት ግን ምን መሆን የምትፈልጋለህ ብትይኝ አሁን ለምሳሌ ፓይለት ሆን ደስ ይለኛል እንግዲህ አሁን ዶክተር መሆን ቢፈልግ ወይም የዶክተር መሆን ፈልጋለሁ ብሎ ውሎ ከኔ ጋር ሲሆን ዶክተሩ ጋር አብሮን አያይዝና ህክምና የሚያደርገው ነገር አብሮ ምንድነው ማይም ነው የሚያደርገው በቃ ጋውን ይኖርዋል እዚህ ጋር ያደርጋል ዶክተር የሚያደርገው ነገር አብሮ ከዶክተሩ ጋር ሆኖ ዘና ያለ ፔሽንቶችን ይጠይቃል ያል ምናምን ያደርጋል ያንን ነው የምናደርገውና ስለዚህ ልጆች እንግዲህ ትልቅም ሰው ካለ ምንም ችግር የለብንም አብሮም ትልልቅ ሰዎች ማየት የሚፈልጉት ነገር ወይም መዋልም የሚፈልጉት ነገር ካለ አብረን እንውላለን ከስር በመተመለከቱ ስለያቄ እንዳጠይቁን እንጂ ችግር የለውም እንግዲህ ደውላችሁ እንግዲህ መምጣት ትችላላችሁ ወደ እኔ ፕሮግራም እንግዲህ እሱን አሰናብትና ወደ እኔ ፕሮግራም እንሄዳለን የኔ ፕሮግራም ደግሞ ልዩ ታለንት ልዩ ተሰጥኦ ያላቸው ዛሬ ከአንድ ግዳይ ጋር ስቱዲዮ ቆይታ እናደርጋለን ሂድስ እኔ እሄዳለሁ ግን አንድ ታለንት አለኝ ያንን ታለንቲን ለህዝብ እንድታቀርብልኝ ፈልጋለሁ የትኛው ነው ተመዝገባ ድምጽ ነው ያለኝ ውይ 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 ይቅርብኝ ሽምብራው ትርትር የዛፎቹ ፍሬ የተም የተም ዞርየ ተዛለኝ አገሬ ተዛለኝ ዳገት ቁልቁላቱ ተዛለኝ ስንወጣ ስንወርድ ተዛለኝ ስንወጣ ስንወርድ አረ ሂድልን ከእንግዳይ ጋር ቆጥ አላርግ መልካም ጊዜ ይሁንልሽ አመሰግናለሁ